ተማሪዎች እንዴት ናችሁ? ድላዊት ነኝ። ባለፈው ጊዜ 1.1 ኬሚስትሪ የ10ኛ ክፍል ኬሚስትሪ አይተናል። አሁን ደግሞ 1.2 ኬሚካል ኢኩዌሽን የሚለውን ሌሰን እናያለን ማለት ነው። ይህ ሪፍሌክስ ቻናል ይባላል። ሰብስክራይብ አድርጉ። ከዚህ በሚቀጥለው ጊዜያቶች የተለያዩ ሳብጀክቶችን እና የተለያዩ የክፍል ደረጃዎችን በአዲሱ ኒው ካሪኩለም ይዘንላችሁ ስለምንቀርብ ሰብስክራይብ ማድረጋችሁን አትርሱ። እናም ደግሞ ኮሜንት ካላችሁ ጥያቄ ካላችሁ ኮሜንት ላይ ጻፉልን፣ እናየዋለን። ማስተካከል ያለብንን ነገሮችም ካሉ እንድናየው ኮሜንት ላይ ጻፉልን ማለት ነው። አሁን ወደ ሌሰናችን እንገባለን። 1.2 ኬሚካል ኢኩዌሽን የሚለውን እናያለን ማለት ነው። በባለፈው ሳምንት ብዙ ነገሮችን አይተናል። ስለ ፊዚካል ቼንጅ፣ ኬሚካል ቼንጅ ምንድናቸው የሚሉትን፣ ኬሚካል ሪአክሽን ምንድነው የሚለውን ነገሮች አይተናል። አሁን ደግሞ 1.2 ላይ ኬሚካል ኢኩዌሽን በሚል አዲስ ርዕስ እንገባለን ማለት ነው። እሺ በመጀመሪያ የኬሚካል ኢኩዌሽን ምንድነው የሚለውን ነው የምናየው ማለት ነው በዚህ ሌሰን ላይ። A chemical equation is a short representation of an actual chemical reaction in terms of chemical symbols and formulas. Chemical equation ምንለው represent የምናደርግበት ነው። chemical reaction represent የምናደርግበት መንገድ ነው ማለት ነው። ምንንና ምንን በመጠቀም ነው? ኬሚካል ሲምቦሎች ከዚህ በፊት 7ኛ ክፍል ኦር 8ኛ ክፍል ግሬዶች ላይ እነዚህን ኬሚካል ሲምቦሎች ተምራችሁ እንደመጣችሁ ተስፋ አደርጋለሁ። እና እነዛን ሲምቦሎች በመጠቀም አንድ ኤሌመንት ከአንድ ኤሌመንት ጋራ ሲዋሃድ ምን እንደሚፈጥር የሚሰጡትን ፎርሙላዎችንን በመጠቀም ሪፕሬዘንት የምናደርግበት መንገድ የኬሚካል ኢኩዌሽን ይባላል። ምንን ሪፕሬዘንት የምናደርግበት? ኬሚካል ሪአክሽንን ሪፕሬዘንት የምናደርግበት ማለት ነው። In a chemical equation, the starting substances are reactants and the new substance produced are known as products. ምንድነው? በዚህ ኬሚካል ኢኩዌሽን ላይ ይህን ኬሚካል ኢኩዌሽን በምንሰራበት ወይም በምንጽፍበት ጊዜ የመጀመሪያው ስታርቲንግ ሰብስታንስ የምንላቸው ሪአክታንትስ እንላቸዋለን፣ ወይንም ግብአቶች አንድን ኒው ሰብስታንስ ለመስራት የሚያስፈልጉንን ግብአቶች ሪአክታንት እንላቸዋለን ማለት ነው። and the new substance produced are known as products. አዲስ ደግሞ የሚፈጠረው ከሪአክሽኑ በኋላ የሚፈጠረው ወይም የሚፈጠሩት ሰብስታንሶች ደግሞ ፕሮዳክት እንላቸዋለን ማለት ነው። In a chemical equation, reactants are written on the left side and the products on the right side of equation. ምንድነው? ሁሉ ጊዜ እንግዲህ ታውቃላችሁ በስተግራ በኩል ሪአክታንቶች ነው የሚቀመጡት፣ በስተቀኝ በኩል ደግሞ ፕሮዳክት ነው የሚቀመጡት። እና an arrow is placed between the two sides to indicate the transformation of reactants to products. ምንድነው? አሮው ደግሞ ይቀመጣል ወይም ቀስቱ ይቀመጣል በምን መካከል? በሪአክታንት እና በፕሮዳክት መካከል ይቀመጣል ማለት ነው። ምንድነው ይሄ ኢንዲኬት የሚያደርገው? ከዚህኛው እነዚህ ሪአክታንቶች ሪአክሽን ፈጥረው ወደዚህ ተለውጧል የሚለውን ኢንዲኬት ለማድረግ ነው ማለት ነው። ወይም ትራንስፎርሜሽኑ ለውጡን ለማሳየት ነው ይሄ አሮ የምንጠቀመው ማለት ነው። እሺ 1.21 writing chemical equation. In writing chemical equation, instead of using words, chemical symbols and formulas are used to represent reaction. ምንድነው? በዚህ ኬሚካል ኢኩዌሽን ላይ ምን እንጠቀማለን? ወርድ ሊሆን ይችላል፣ ኬሚካል ሲምቦሎች ይሆናሉ፣ ፎርሙላዎችም ሊሆኑ ይችላሉ የምንጠቀማቸው ማለት ነው። እሺ እና ስቴፕስ ቱ ራይት ኬሚካል ኢኩዌሽን። ኬሚካል ኢኩዌሽንን ለመጻፍ የምንጠቀማቸው ስቴፖች አሉ። የመጀመሪያው ራይት የወርድ ኢኩዌሽን ነው። በመጀመሪያ ደረጃ ወርድ ኢኩዌሽኑን ነው የምንጽፈው። ኦኬ ምንድነው? እሺ ወርድ ኢኩዌሽን ብላችሁ ከጠየቃችሁኝ የወርድ ኢኩዌሽን is stated in word. For example,
word equation for the reaction between hydrogen and nitrogen to produce ammonia is written as hydrogen plus nitrogen that gives our ammonia። ይሄ word equation ነው ማለት ነው። word equation ማለት ሲምቦሎችን ሳንጠቀም በቀጥታ ኤሌመንቱን ስሙን በወርድ በመጻፍ የምናሳይበት ነው ማለት ነው። ልክ እዚህ ጋር እንዳያችሁት ምሳሌ ላይ ምንድን ነው የሚለው? ይሄ ምሳሌው ላይ ሃይድሮጅን የሚለውን እዚህ ጋር በደንብ አድርጋችሁ ተመልከቱ። እዚህ ጋር ያለውም ማለት ነው። አያችሁት? እዚህ ጋር ምንድነው ሃይድሮጅን ፕላስ ናይትሮጅን ዳት ጊቭስ ኦፍ ናይትሮጅን አሞኒያ ይላል ማለት ነው። ይሄ ወርድ ኢኩዌሽኑ ነው። እሺ ኖት ዛት እዚህ ጋር አንድ ኖት ይሰጠናል። ምንድነው we read the plus sign as react with and the arrow can be read as to produce, to form, to give, to yield። ምንድነው ፕላስን እዚህ ጋር ሪድ ስናርገው ፕላስም ልንለው እንችላለን፣ ሃይድሮጅን ፕላስ ናይትሮጅንም ልንል እንችላለን። ግን ምን ማለት ነው? በዚህ በኬሚካል ወርድ ኢኩዌሽን ላይ በምንጽፍበት ጊዜ እንዴት ነው የምናነበው? ምን ብለን ነው የምናነበው? ሪያክት ዊዝ ማለት ነው። ምን ማለት ነው? ሃይድሮጅን ከናይትሮጅን ጋር ሪያክት ሲያደርግ እንደማለት ነው የሚለውን ትርጓሜ ነው እቺ ፕላስ ሳይኗ የምታመለክተው ማለት ነው። አሮ ወይም ይሄ ቀስቱ ደግሞ የሚያመለክተው ምንድን ነው? ካምቢዩት ቱ ፕሮዲውስ ይሄንን ይሰጣል፣ ወይም ቱ ፎርም ይሄንን ይሰራል፣ ቱ ጊቭ ቱ ይልድ የሚለውን እነዚህን ወርዶች ነው የሚይዘው ማለት ነው። ይሄ አሮ ይሰጠናል እንደማለት ነው። እሺ አነባበቡን ያው ወደፊት በደንብ አድርጋችሁ ስትሰሩ የተለያዩ ኬሚካል ኢኩዌሽኖችን ስትሰሩ በደንብ አድርጋችሁ እየለመዳችኋቸው ትመጣላችሁ ማለት ነው። እሺ ሁለተኛው ስቴፕ ደግሞ write the symbol and the formula for the reactants and the products in the word equation። መጀመሪያ ላይ word equation ላይ የጻፍነው አለ አይደል? እዚህ ጋራ ናይትሮጅን ፕላስ ሃይድሮጅን ፕላስ ናይትሮጅን that gives አሞኒያ ብለን የጻፍነው ይሄ ወርድ ኢኩዌሽንን ወደ ምን እንቀይራቸዋለን? እያንዳንዱን ኤሌመንቶችን ወደ ሲምቦላቸው ኬሚካል ሲምቦላቸውን እናስቀምጣለን። ሃይድሮጅን ኤች ነው፣ ናይትሮጅን ደግሞ ኤን ነው። ያው ዳያቶሚክ ሞለኪል ስለሆኑ ከታች ቱ ይደረግባቸዋል ማለት ነው። የአሞኒያም ደግሞ ኬሚካል ፎርሙላው NH3 ነው ማለት ነው። እንደዚህ አድርገን እናስቀምጣለን። ግን በቅንፍ ውስጥ ምን ይለናል? አምባላንስድ ኢኩዌሽን ነው ይለናል። አምባላንስድ ኢኩዌሽን ነው ማለት ሪአክታንት ሳይድ እና ፕሮዳክት ሳይድ ላይ ያለው አማውንቱ እኩል አይደለም ማለት ነው። ይህንን ወደ በኋላ እናያለን። ባላንስድ ሲሆን ደግሞ እንዴት ነው የሚሆነው? ባላንስ የምናደርገው ኬሚካል ኢኩዌሽንን ኮፊሸንት በመጨመር ነው። ከኤሌመንቶቹ ከፕሮዳክቶቹ ወይም ከሪአክታንቶቹ ፊት ለፊት ኮፊሸንት በመጨመር ባላንስድ እናደርገዋለን ማለት ነው። ሶስተኛው ስቴፕ ባላንስ ማድረግ ነው። ይህንን ነው ማለት ነው የሚነግረን። እሺ ኬሚካል reactive substances might be solid, liquids and gases, or they can dissolve in a solvent. Particularly, ionic compounds commonly react in aqueous solution or dissolve in water. Sometimes this information is added to an equation by placing the appropriate symbols after the formulas. ምንድነው እነዚህ ሪአክታንቶቹ ምን ሊሆኑ ይችላሉ? ሶሊድ ሊሆኑ ይችላሉ፣ ኦር ሊኩዊድ ጋዝም ሊሆኑ ይችላሉ። ወይም ደግሞ በውሃ የሚሟሙ አይኒክ ኮምፓውንዶች አብዛኛውን ጊዜ ኦልሞስት ኦል አይኒክ ኮምፓውንድስ በውሃ የሚሟሙ ናቸው። አይኒክ ኮምፓውንድ ሊሆን ይችላሉ ሪአክታንት ሳይድ ወይም ፕሮዳክት ሳይድ ያሉት። እነዚህን ሁሉ ኢንፎርሜሽኖች ምንድነው ይካተታሉ ማለት ነው። በዚህ ኬሚካል ኢኩዌሽን ላይ ይካተታሉ ማለት ነው። እዚህ ጋር እንደምናየው ሶሊድ ከሆነ በቅንፍ ውስጥ እዚች ጋር ኤስ እንዳለች፣ ሊኩዊድ ከሆነ ደግሞ በቅንፍ ውስጥ ኤል፣ ጋዝ ከሆነ ጂ በቅንፍ ውስጥ፣ አኳስ ሶሉሽን ማለት በውሃ የሚሟሟ ማለት ነው። ከሆነ ደግሞ ኤኪው ብሎ በብራኬት ውስጥ ይገባል ማለት ነው። ይሄ ኢንፎርሜሽን በኬሚካል ኢኩዌሽን ውስጥ ይገባል ማለት ነው። እስቲ አሁን ኤግዛምፕል እንይ።
write the chemical equation for the reaction that occur between a calcium carbonate and sulfuric acid በካልሲየም ካርቦኔት እና በሰልፈሪክ አሲድ መካከል ያለውን ኬሚካል ኢኩዌሽን ጻፉ ነው የሚለው። እሺ በመጀመሪያ ምንድነው ቅድም መጀመሪያ እንደተነጋገርነው ስቴፕ 1 ላይ ምንድነው የምናደርገው ብለናል። ወርድ ኢኩዌሽን ነው የምንጽፈው። እሺ ወርድ ኢኩዌሽን ምን እንላለን? ካልሲየም ካርቦኔት ፕላስ sulfuric acid that gives or that yields calcium sulfate plus water plus carbon dioxide ይሄ ወርድ ኢኩዌሽን ነው ማለት ነው። ከዛ ይሄንን ወደ ምን እንቀይረዋለን? ወደ ኬሚካል ኢኩዌሽን እንቀይረዋለን። ካልሲየም ካርቦኔት ይሄ ነው ፎርሙላው፣ ኬሚካል ፎርሙላው ይሄ ነው። ካልሲየም 2 ፕላስ ነው፣ ካርቦኔት ደግሞ 2 ማይነስ ነው። ክሮስ ክሮስ ሲደረግ ይጠፋፋል። CO3 ይሆናል ማለት ነው። በቅንፍ ውስጥ ምንድነው ይሄ ሶሊድ ነው ማለት ነው። ይሄስ ምንድነው የምታመለክተን? ይሄ ኢንፎርሜሽን ሶሊድ መሆኑን ካልሲየም ካርቦኔት ሶሊድ መሆኑን ነው የሚነግረን፣ ልክ ከላይ እንደተነጋገር ነው ማለት ነው። ከዛ ፕላስ H2SO4 H2SO4 ምንድነው? ሰልፈሪክ አሲድ ነው። ምንድነው በቅንፍ ውስጥ የሚለው ኤል ይላል። ምን ማለት ነው? ሰልፈሪክ አሲዱ አስ ሊኩዊድ ፎርም ነው ያለው ማለት ነው። በዚህ ኬሚካል ኢኩዌሽን ውስጥ ማለት ነው። ከዛ ካልሲየም ሰልፌት አለ በቅንፍ ውስጥ ምን አለ? ኤስ ምን ማለት ነው? ሶሊድ ማለት ነው አይደለ? ሶሊድ ነው ካልሲየም ሰልፌቱ ማለት ነው። ከዛ ፕላስ H2O ኢትስ ዋተር ሊኩዊድ ነው ታውቃላችሁ። ካርቦን ዳይኦክሳይድ ኢትስ ጋስ። እንደዚህ በቅንፍ ውስጥ የሚቀመጡ እነዚህ አዲሽናል የሆኑ ኢንፎርሜሽኖች ናቸው። ምን አይነት ሰብስታንሶች እንዳሉ በዚህ ኢኩዌሽን ውስጥ ወይም በዚህ ሪአክሽን ውስጥ ምን አይነት ሰብስታንሶች እንዳሉ ስቴታቸውን የሚነግረን ነው ማለት ነው። እሺ the equation is balanced ኢኩዌሽን ባላንስድ እዚህ ጋር ለማሳየት የፈለገው ይሄ ኤግዛምፕል እንዴት እነዚህን ኢንፎርሜሽኖች ከላይ የተነጋገርናቸውን ኢንፎርሜሽኖች እንዴት ነው የምናስቀምጠው የሚለውን ለማሳየት ነው። ይሄን እንግዲህ የምታውቁት ነው ማለት ነው። እዚህ ጋር ያለው ኤግዛምፕል 1.2 ከላይ ካለው ጋራ ይመሳሰላል ማለት ነው። እንዴት ነው አድርገን እነዛን አዲሽናል የሆኑ ኢንፎርሜሽኖች እንዴት ነው መጠቀም ያለብን በኬሚካል ኢኩዌሽን ላይ የሚለው ነው። እዚህ ጋራ AQ የሚለው አኳ ሶሉሽንን ለመግለጽ ማለት ነው። ይሄ ኢኩዌሽን ይሄ ኤግዛምፕል ከአንደኛው ጋር የተመሳሰለ ነው ማለት ነው። እሺ generally any chemical equation must fulfill the following conditions ሁሉም ኬሚካል ኢኩዌሽኖች በአጠቃላይ ፉልፊል ማድረግ ያለባቸው ሪኳየርመንቶች አሉ ወይም ማሟላት ያለባቸው ማለት ነው። የመጀመሪያው ምንድነው? an equation must represent a true and a possible chemical reaction አሁን ያልተፈጠረ ነገር ተፈጥሯል ማለት አንችልም ማለት ነው። ለምሳሌ እዚህ ጋራ silver nitrate plus sodium chloride that gives silver chloride plus sodium nitrate የሚለው ፎርሙላ ያው ደብል ዲስፕሌስመንት ፎርሙላ ነው አይደል? እዚህ ጋር የምናየው ደብል ዲስፕሌስመንት ፎርሙላ ነው። አይ ቲንክ ግሬድ 9 ላይ የተማራችሁት ይመስለኛል። አሁን ለምሳሌ ይሄንን ፎርሙላ ሲልቨር ሶዲየም ምናምን ብሎ ቢያስቀምጥላችሁ የማይመጣ ነገር የማይሆን ነገር ቢያስቀምጥላችሁ ይህ ኬሚካል ኢኩዌሽን ትክክል አይደለም ማለት ነው። ወይም ሪአክት የማያደርጉትን ሪአክት አንድ ላይ አድርጎ ቢያስቀምጥላችሁ ትክክል አይደለም ማለት ነው። ገባችሁ? በቃ በእውነተኛው ዓለም ላይ እነዚህ ሁለት ነገሮች እነዚህ ሁለት ኮምፓውንዶች ሲልቨር ናይትሬት እና ሶዲየም ክሎራይድ ቢደባለቁ የሚሰጡንን ሪዛልቶች ነው የግዴታ መቀመጥ ያለባቸው ኬሚካል ኢኩዌሽኑ ላይ ማለት ነው። ኬሚካል ሪአክሽኑ ላይ የሚመጡትን ትሩ የሆነ ፖሲብል ኬሚካል አውትካም ነው መምጣት ያለበት ማለት ነው። ይህንን ፉልፊል ማድረግ አለበት የመጀመሪያው ነገር። ያለበለዚያ የማይሆን ሪአክሽን ፈጥረን የማይሆን ነገር ከጻፍን ኬሚካል ኢኩዌሽናችን የሰራነው ኬሚካል ኢኩዌሽን ትክክል አይደለም ማለት ነው። እሺ ሁለተኛ ደግሞ the symbols and formulas must be written correctly ሲምቦሎቹ በስርዓት መጻፍ አለባቸው። ሁሉም ኤሌመንቶች የራሳቸው የሆነ ፎርሙላ እንዳላቸው ሎወር ግሬዶች ላይ ተምራችኋል። እንዴት ነው መጻፍ ያለብን? መጀመሪያ ላይ ያለው ካፒታል መሆን አለበት፣ ስሞል ቀጥሎ ያለው ስሞል መሆን አለበት የሚሉትን ነገሮች እንዳለ እነዚህን በጠቅላላ ተምራችኋል። ስለዚህ እነዚህ ነገሮች አሁን ለምሳሌ ሲልቨር ኤጂ ነው አይደለ? ግን ሁለቱንም ኤጂን በካፒታል ብትጽፉ ይሄ ትክክለኛ የሆነ ሲምቦል አይደለም። ሲልቨርን ሪፕሬዘንት ያደርገው የትክክለኛ የሲልቨር ሲምቦል ኤ ካፒታል ሆኖ ጂ ደግሞ ስሞል ነው መሆን ያለበት። ስለዚህ
ይሄ ፎርሙላና ሲምቦል መስቢ ኮሬክትሊ በትክክል ነው መጻፍ ያለበት ማለት ነው። ሌላው ደግሞ the elements like hydrogen, nitrogen, oxygen, fluorine, chlorine, bromine and iodine exist as diatomic molecules. For example, these elements should be written as a molecule in the equation. The equation must be balanced. ምንድነው እነዚህ ኤሌመንቶች ዳያቶሚክ ሞለኪል እንላቸዋለን። መጀመሪያም ላይ ቅድም ስለ ሃይድሮጅን እና ናይትሮጅን አሞኒያን ይሰጠናል ምናምን ብዬ ከላይ ስነግራችሁ ቅድም ሁለት ከታች የተቀመጠበታል ዳያቶሚክ ነው ብዬ አልፌ ነግሬያችኋለሁ። እነዚህ ኤሌመንቶች በዳያቶሚክ ፎርም መሰረት ስለሆነ የሚገኙት በተፈጥሮ ሞለኪል ፎርም ስለሆነ የሚገኙት ሲጻፉ ከታች ሁለት ይደረግባቸዋል። እነዚህን ሁሉ ጊዜ በኬሚካል ኢኩዌሽን በምትሰሩበት ጊዜ መርሳት የለባችሁም። ሁለት ከታች ማስቀመጥ አለባችሁ። ያለበለዚያ የምትሰሩት ኬሚካል ሪአክሽኑ ላይ ኢኩዌሽኑ ላይ ባላንስ ለማድረግ ትቸገራላችሁ ማለት ነው። ስህተት ትፈጥራላችሁ ማለት ነው። መጨረሻ ላይ ምን ይላል? እንደ ኢኩዌሽን ማስተምር ባላንስ ይላል። ኢኩዌሽኑን ባላንስ ማድረግ አለባችሁ ማለት ነው። እሺ chemical equations has both qualitative and quantitative meanings. Qualitatively, a chemical equation indicates the types of the reactants and products in the reaction. ምንድነው chemical equation? ሪአክሽኑን የሚፈጠረውን ሪአክሽን በሁለት መንገድ ነው ዲስክራይብ የሚያደርገው ወይም ሚኒንግ ያለው ኳሊታቲቭሊ እና ኳንቲታቲቭሊ። እንደምታውቁት ኳሊቲ ኤንድ ኳንቲቲ የሚባለው ወርድ ከዚህ በፊት ሰምታችሁት የምታውቁት እንደሆነ ተስፋ አደርጋለሁ። ኳሊቲ የሚለው ምን አይነት የሚለውን ወይም ደግሞ what kinds of የሚለውን ጥያቄ የሚያነሳ ነው የሚጠቀመው። ስለዚህ በኬሚካል ኢኩዌሽን ኢንዲኬት የሚያደርገው ታይፕስ ኦፍ ሪአክታንትስ ኤንድ ፕሮዳክትስ ማለት ምን አይነት በዛ ሪአክሽን ውስጥ ምን ኤሌመንቶች እንዳሉ እና ምን ፕሮዳክት እንደሰጡ ሪአክሽን ፈጥረው ምን ፕሮዳክት እንደሰጡ የሚናገር ነው ይሄ ኳሊቲ ማለት ነው። ኳንቲታቲቭሊ እንደምታውቁት ኳንቲቲ ማለት ኢትስ ነምበር ቁጥር ነው። ምን ያህል የሚለውን ወይም how many or how much የሚለውን ጥያቄ ያስነሳል ማለት ነው ኳንቲቲ በሚባለው ወርድ ውስጥ። እና የኬሚካል ኢኩዌሽን expresses the relative numbers of amounts of moles, molecules or masses of reactants and products. ምን ያህል ሪአክታንቶች ነበሩ ከዛ በኋላ ምን ያህል ፕሮዳክት መሰረቱ የሚለውን ይሄ ኳንቲታቲቭሊ ይሄ ኬሚካል ኢኩዌሽን ዲስክራይብ ያደርገዋል ማለት ነው ኬሚካል ሪአክሽን። ለምሳሌ እስቲ እዚህ ጋር እኔ for example the balanced chemical equation ይሄው ባላንስድ የሆነ ኬሚካል ኢኩዌሽን ነው 2H2 plus O2 that gives 2H2O has both qualitative and quantitative meaning. Qualitatively it shows that reaction between hydrogen and oxygen form water. ምንድነው ኳሊታቲቭሊ ወይንም በካይንዱ ምን ነው የሚናገረው ሃይድሮጅን እና ኦክሲጅን የሚባሉ ኤሌመንቶች ውሃን መሰረቱ የሚለው ነው። ወይም ምን አይነት ኤሌመንቶች ምን ፕሮዳክት እንደሰጡ ነው ይሄ ኬሚካል ኢኩዌሽን የሚናገረው። ኳንቲታቲቭሊ ደግሞ ምንድነው it indicates that 2 units of hydrogen combine with 1 unit of oxygen to form 2 units of water. ምንድነው በቁጥር ደግሞ ምንድነው ሁለት ሃይድሮጅን ከአንድ ኦክሲጅን ጋር ሲደባለቅ ሁለት ሞለኪውልስ ኦፍ ዋተርን የሚለውን ይገልጽልናል ማለት ነው። ምክንያቱም ኮፊሸንቱን እያየን ኮፊሸንቶቹን ወይም ኮፊሸንት ማለት ከኤሌመንቶቹ በፊት የሚቀመጡት ቁጥሮች ናቸው። ከሃይድሮጅን በፊት ሁለት ተቀምጧል አይደለ? 2 units of hydrogen ከኦክሲጅን በፊት አንድ አለ በውስጥ ታዋቂነት እንደምታውቁት 1 unit of oxygen that gives 2 units of water የሚለውን ኳንቲታቲቭሊ ይሄ ኬሚካል ኢኩዌሽን ነግሮናል ማለት። ስለዚህ ኬሚካል ኢኩዌሽን አንድን ሪአክሽን ኳሊታቲቭሊም ኳንቲታቲቭሊም ዲስክራይብ ያደርግልናል ማለት ነው።